ትዝታ ዛራዳ ስለ ሀገራችን የሥነ ጽሑፍ ዋርካ ስለ ደማሙ ብዕረኛ መንግሥቱ ለማ የተወለዱበትን አንድ መቶኛ ዓመት ምክንያት በማድረግ ቢያንስ በየወሩ አንድ ፕሮግራም ልናቀርብ ቃል በሰጠነው መሠረት አዘጋጅተናል በነገራችን ላይ እምር ደራሲ መንግሥቱ ለማ የተወለዱት ሰኔ አንድ ቀን 816 ዓ.ም ነበር ዛሬ የምናቀርብላችሁ ደራሲውን በሕይወት እያሉ በሚገባ ያውቋቸው የነበሩትና ዛሬ እሳቸውን በሕይወት የሌሉት ፕሮፌሰር ሪቻርድ ፓንክረስት በእንግሊዝኛ ጽፈውት ሌላው ዛሬ በሕይወት የሌሉት ደራሲ መስፍን አለማየው ወደ አማርኛ የተረጉሙትንና ደማሙ ብዕለኛ በሚል ርዕስ በ988 ዓ ም ከታተመ መጽሐፍ ላይ ነውን ይሆናል ለመጽሐፉ ባለመብቶች በኒያላ ኢንሹራንስ ኩባንያ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበር የተያዘ ለምስጋና እናቀርባለን የመንግሥቱ ለማ ትዝታዎቼ ሪቻርድ ፓንክረስት የመንግሥቱ ለማ ትዝታዎቼ በምድረ እንግሊዝ ኢትዮጵያ ከፋሽስት ጣሊያ መዳፍ በ933 ነጻ ከወጣች በኋላ ለከፍተኛ ትምህርት ወደ ብሪታንያ ከተጓዙት የመጀመሪያዎቹ ኢትዮጵያውያን ወጣቶች መካከል አንዱ መንግሥቱ ለማ ነበር መንግሥቱ ለንደን እንደ ደረሰ የለንደን ስኩል ኦፍ ኢኮኖሚክስ ፖሊቴክኒክ እየተባለ በሚጠራው ትምህርት ቤት ተመዘገበ እኔም በወቅቱ የትምህርት ቤቱ ተማሪ ስለ ነበርኩ እዚያው ተዋው ቀን ለአርባ ዓመታት ያህል የዘለቀ ወዳጅነታችን ተመሠረተ መንግሥቱ ለንደን በነበረበት ዓመታት በብዛት ሲያነብ ነበር ንባቡ ግን በመምህራኑ በሚታዘዙለት የትምህርት መጽሐፍት ቴክስት ቡክ ብቻ የሚወሰን ሳይሆን የፖለቲካ ሳይንስና የፈጠራ ሥነ ጽሑፍንም የሚጨምር ነበር መንግሥቱ በተለይ በክላሲክ ማርክሳዊ ጽሑፎች ንባብ ውስጥ ባያሌው ሰምጦ ነበር ለምሳሌ ያህል ኢምፔሪያሊዝም ደ ስቴጅ ኦፍ ካፒታሊዝም እና ዘ ስቴጅ ን ሪቮሉሽን የተሰኙትን ሁለት መጽሕፍት በጥሞና ሲያጠናቸው እንደነበረና ማስታወሻዎችንም በጥንቃቄ ይዝ እንደነበረ የማስታውሰው ነው በእርግጥ የመንግሥቱ ንባብ በዚህም ብቻ የሚወሰን አልነበረም የሩሲያን ዋና እና የልቦል ደራሲያንና ጻፊያነ ተውኔት ዘመናዊ ሽሬ ስራዎች በከፍተኛ ፍቅር አብዘቶ ያነብ ነበር በዚሁ መሰረት የጎግልን የደስቶኤቭስኪን የቶልስቶይን የቼሆቭን የጎርኪንና ያሌሎችንም ሥራዎች ሙጥጥ ያደረጋቸው በአጭር ጊዜ ውስጥ ነው በእርሱ ዘመን የነበረው የኢትዮጵያ ኅብረተሰብ ከጥንቱ የሩሲያ ህብረተሰብ ጋር የሚመሳሰልባቸው ጉዳዮች እንደነበሩ መጻሕፍቱ ቁልጭ አድርገው እንደሚያሳዩ ለመገንዘብ ጊዜ አልወሰደበትም በሕይወቱ ወደ ኋላ አካባቢ ሶቪየት ኅብረትን የጎበኘ ሲሆን በ 19 ክፍለ ዘመንና እስከ 2ኛው መባቻ ድረስ የተፈጠረውን የሩሲያ ሥነ ጽሑፍ ወደ አማርኛ መተርጎም እጅግ አስፈላጊ ስለ መሆኑ አዘውትሮ ሲናገር እሰማው ነበር ወደ ምዕራብ ዓለም መለስ ስንል መንግሥቱ የጆርጅ በርናር ሾውን ተውኔቶች በስሜትና በተመስጦ ማንበብ ያስደስተው ነበር በተለይ ለሾው ድርሰቶች በሚሰነዝራቸው ማኅበራዊ ሂሶች የተነሣ ከፍተኛ ግምት የሚሰጣቸው ሲሆን የጎልስወርዜንና የጄቪ ፕሪስሊንም ተውኔቶች አጣጥሞና አዘውትሮ ያነብ እንደነበረ ትዝ ይለኛል እንዲያውም የዋላ ዋላ ፕሪስሊ ሥራዎች አንደኛውን ጠያቂ በሚል ድርስ ወደ አማርኛ ተርጉሞታል መንግስቱ ደጋግሞ ከሚወረውራቸው አስተያየቶች መካከል አንዱ በአዲስ አበባ የሚገኘው የብሪቲሽ ካውንስል የእንግሊዝ ተዋንያንን በየጊዜው ወደ አገራችን እያመጣ የሼክስፒርን ሥራዎች በተለይ ተደጋግሞ የታየውን የበጋልሪት ረአይን ብቻ እንዲያሳዩ ከማድረግ በተጨማሪ የ19ኛውን ክፍለ ዘመን የብሪቲሽ ድራማዎችን በይበልጥ ደግሞ የበርናርሾውን ስራዎች ሥራዎች ከኢትዮጵያ ሕዝብ ጋር ለማስተዋወቅ ጥረት ማድረግ ይገባዋል የሚል እንደነበር አስታውሳለሁ ለንደን ተማሪዎች በነበርን ጊዜ በጣም ያስገርመን የነበረው አንድ ጉዳይ መንግስቱ ስለ ኢትዮጵያ ባህል አስፈላጊነትና ጠቃሚነት የነበረው ግንዛቤ ነው እንግሊዝ አገር መኖር እንደጀመረ ብዙም ሳይቆይ ከእናቴ ከሲልቪያ ፓንክረስ ጋር ተዋወቀና ጥብቅ ወዳጅነት መሠረተ ከዚህ በኋላ ስለ ኢትዮጵያ ቤተ ክርስቲያን ትምህርት ውፊታዊ ሥርዓት በስፋት ይነግራቸው ጀመር በወቅቱ ስለ ጉዳዩ በምዕራብ አገሮች ዘንድ የሚታወቀው በጣም በጥቂቱ ነበር መንግሥቱ በተለይ ራሱ ስለ ተማረባቸው የቅኔ ትምህርት ቤቶች ብዙ የሚያቅ በመሆኑ በዚህ ረገድ የነበረው እውቀትና ኢንፎርሜሽን ሰፊ ነበር እናቴ ታዲያ በየጊዜው ከመንግሥቱ የሚያገኙትን መረጃ በሚገባ እየመዘገቡ በማስተዋሻ ይዙ ስለ ነበረ በስተኋላ ላይ ኢትዮጵያ ኢካልቸራል ሂስትሪ የኢትዮጵያ ባህላዊ ታሪክ የተባለውን መጽሐፋቸውን በ947 እንደ ኤሮፓ ሲያሳትሙ ስለ ቅኔ ትምህርት ቤቶች ባህሪና አሰራር የሚገልጽ አንድ ሙሉ ምዕራፍ ሰጥተውታል እንደ እውነቱ ከሆነ ይህ ምዕራፍ የመንግሥቱ የመጀመሪያ የታተመ ሥራ ሆነው ሊባል ይችላል ከዚያን ጊዜ ጀምሮ የኢትዮጵያ ባህል በሚገባ እንዲጠበቅ ለማድረግ ጥረት ማድረግ እንደ ትዝ ይለኛል ለምሳሌ ወደ ጎልማሳነት የዕድሜ ክልል ከገባ በኋላ ያለ ኃይሉን ትዝታና ቅኔዎቻቸውን እንዲሁም የመጽሐፍ ቅዱስን የኢትዮጵያ ባህላዊ ትርጓሜ በቴፕ ቀርጾ በማዘጋጀት በመጽሐፍ ቅጽ አሳትሞታል እኔ የኢትዮጵያ ጥናት ተቋም ዳይሬክተር ወኝ ሳለሁ ቅኔ ኮሌክሽን በሚል ርዕስ በስቴንስል የምትባዛ አንዲት አነስተኛ እትም ማውጣት ጀምረን ነበር የሐሳቡ አፍላቂና ጥንሳሽ መንግሥቱ ነበር በዚያሽ ትንሽትም ውስጥ በርካታ ግጥሞችን አትመናል እንግሊዝ አገር እያለን ስለ መንግሥቱ በአጭር ጊዜ ውስጥ የተረዳ ነው አንድ ሌላ ችሎታው ለየት ያለና አዝናኝ የሆነ ታሪክ የማውጋት ችሎታ ያለው መሆኑን ነበር በተለይ እኔ በሕይወቴ ሙሉ እንደ ያለ ብልህ ተራኪ አላጋጥመኝም ለማለት እደፍራለሁ መንግሥቱ ይህንን ክህለቱን የወረሰው ከአባቱ ካለቃለም ማይሉ እንደሆነ አያጠራጥርም ለምሳሌ አንዳንድ ታሪኮች ወይም ተረቶችን ከ ዓመታት ላላነሰ ጊዜ እየደጋገመ ሲተርካቸው ሰምቸዋለሁ ይሁን እንጂ በጭራሽ ሰልችተውኝ አያውቁ በሰማዋቸው ቁጥር ትኩስና አዲስ ናቸው በእርግጥ ታሪኮቹን በሚያዋጋ ጊዜ አንዳንድ ቃላቶችን ዞር ለወጥወጥ ያደርግ ነበር ፈገግታውንና የፊቱን ቅርጽም እንዲሁ ወይነዶ ከሞቱ በፊት ተረቶቹን እያጫወተ እያለ በፊልም ተቀርጾ ቢሆን ምንኛ መልካም ነበር ይላሉ ፕሮፌሰር ሪቻርድ ባንክረስት ፍጹማዊ ወይም ፐርፌክሽኒስት ነበር ለማለት ይቻላል በመሆኑም የጽሑፍ ሥራዎቹ ወደ አደባባይ ከመውጣታቸው በፊት ደግሞ ደጋግሞ ያርማቸውና መልሶ መላልሶ ይጽፋቸው ነበር ወደ አካባቢ ገና ተከልሰው የሚጻፉና የሚታረሙት ተውኔቶቹን በእጅ ጽሑፍ ደረጃ ላይ እያሉ ያሳየኝ ነበር መንግሥቱ በሥራዎቹ ላይ ለውጥ ሲያደርግ አንዳንድ ጊዜ በአንድ ተውኔት ውስጥ የሚኖሩትን ገቢሮች ሳይቀር እስከ መለዋወጥ ይደርስ እንደ ነበር አስታውሳለሁ ቲያትር ሲያጠናም ሆነ ቲያትር ሲጽፍ በጣም ፕሮፌሽናል በሆነ መንገድና አቀራረብ እንጂ የአማተርነት ነገር በጭራሽ አይነካካውም ነበር በመሆኑም ከ በኋላ ወደ እንግሊዝ አገር ብዙ ጊዜ የመላለስ ስለ ነበር በቀረቀብኩ ቁጥር መንግሥቱም በድራማ ጻጻፍና አዘገጃጀት ቴክኒክ ላይ የተጻፉ አዳዲስ መጽሕፍትንና የተውኔት መድብሎችን ከለንደን መጻሕፍት ቤት አስሼ እንዳመጣለት ጥብቅ ትእዛዝ ይሰጠኝ ነበር መንግሥቱ ወደ አገሩ ከተመለሰም በኋላ በቢቢሲ ዓለም አቀፍ አገልግሎት አማካይነት የሚተላለፉ የሬዲዮ ድራማዎችን እንደ ሱስ አዘውትሮ ያዳምጥ ነበር ለነገሩ በአጠቃላይ ቢቢሲን የማዳመጥ ልክፍት ተጠናውቶት ነበር ብል የተሳሳትኩ አይመስለኝም ቢሆንም ጣቢያው ከየትኛውም የፖለቲካ አመለካከትና አዝማሚያ ተጽዕኖ ፍጹም ነፃ ነው የሚል እምነትና አስተሳሰብ ግን ኖሮ ተያቅም የመንግሥቱ የምድረ እንግሊዝ ቆይታው ያስገኘለት አንድ ሌላ ጠቀሜታ በፈጠራ ሥራዎቹ ላይ ተጽዕኖ የፈጠረበት መሆኑ ነው ይህ በተለይ በመጀመሪያ አካባቢ ጽፋቸው በነበሩ ግለ ታሪካዊና ከፊል ግለ ታሪካዊና ከፊል ግለ ታሪካዊነት ባላቸው ሥራዎቹ በግልጽ የሚንጸባረቁ ሲሆን በተለይ ዘመናዊውን ትምህርት እየቀሰሙ ከአውሮፓ የመለሱ ስለነበሩ ኢትዮጵያውያን የሚገልጹ እንደነበሩ የታወቀ ነው ለምሳሌ ያላቻ ጋብቻ በተባለው ተውኔት ውስጥ ያለው ባህሩ የሚባለው ገጸ ባህሪ የራሱ የመንግሥቱ አምሳል ግልባጭ መሆኑ ለማንም ስውር አይደለም ሌላው መቼም የማረሳው ትልቁም ነገር ከታላቁ የአውሮፓ ፍላስፋ ከበርትራን ራስል ጋር የተገናኘበት አጋጣሚ ነው በዚያን ጊዜ ወጣቶች ጀግና የነበረው ትልቁ ሊቅ የምዕራብና የምስራቅ አገሮች በሰላም አብሮ መኖር የሚያስፈልጋቸው ስለመሆኑ ለመግለጽ ወደ ትምህርት ቤታችን ይመጣል ታዲያ ፈላስፋው ንግግሩን ይጀምርና እሱ የሚለው ዐይነት ሰላምና አብሮ መኖር በዓለማችን እንዲሰፍን ለማድረግ የሚቻለው ሐያላኑ አገሮች በተቻለ መጠን አንዱ ተሰሚነት ባለው ክልል ሌላው ጣልቃ እንዳይገባ በመከላከል ብቻ መሆኑን ይገልጻል በዚህ መሠረት ሰላም ከተፈለገ ሶቪየት ኅብረት በምሥራቃዊ ግማዳ ዓለም ዶሚናንት እንደሆነች ትቀጥል ዘንድ ሊፈቀድላት እንደሚገባና በአንጻሩም ምዕራባውያን ሀሎች ደግሞ በአፍሪካና በአብዛኛው ኢስያ ተመሳሳይ ሁኔታ እንዲኖራቸው መደረግ እንደሚኖርበት ይገልጻል በዚያን ጊዜ ጭብጨባው ይደምቃል ጉባኤው በዚህ አስተሳሰብና ፕሮፖዛል መስማማቱና ሰላም ለማምጣት ማማራጭ አማራጭው ብቻ መሆኑን አሜን ብሎ የተቀበለ መሆኑ ግልጽ ይሆናል ለመንግሥቱ ግን ሁኔታው እንዲህ አልነበርም አጅሬ ተቀምጦ ከነበረበት አዳራሹ የኋላ አካባቢ ከማንም ቀድሞ በመነሳት ንግግር ማሰማት ይጀምራል የአፍሪካ ሕዝቦች የማንም ተጽዕኖና ዶሚኔሽን ሳይኖርባቸው እንደ ማንም አገርና ሕዝብ ነጻ ሆነው መኖር እንደሚፈልጉ በአፍሪካዊነቱ አብራርቶ ገለጸ ይህ የሚሆነው እንግዲህ አፍሪካን ከቅኝ ገዢዎች የማስለቀቁ እንቅስቃሴ ከመጀመሩ ቢያንስ አንድ አስርት ቀደም ብሎ መሆኑ ሊታወስ ይገባል ታላቁ ፈላስፋ ወደ ደም ጠላ መንግሥቱ ሐሳቡን በመቀጠል አፍሪካውያን ከዚህ በኋላ በቅኝ አገዛዝ ቀንበር ስር ለመቀጠል አንዳችም ፍላጎት እንደሌላቸው በማስረዳት ተቃውሞውን በይፋ አሰምቶና ራስ ያህል ሰው ተጋትሮ ቁጭ አለ ዛሬ በግዙፍ የሥነ ጽሑፍ ሰውነቱ የምናከብረውና የምናስታውሰው መንግሥቱ እሱም በጊዜው ተራማዥ እንደ ነበረ መገንዘብ ይገባናል ለንደን በነበረ ጊዜ በብሪታንያ በሚኖሩ የኢትዮጵያ ተማሪዎች ማኅበረሰብ ውስጥ ንቁ ሚና ይጫወት እንደ ነበረና በወቅቱ ላያን ክለብ ወይም ደቦል በሚል ርዕስ እያዘጋጁ የሚያወጡት ጋዜጣ አዘጋጅ ሆኖ ይሠራ እንደ ነበረ ማይዘነጋ ነው በዚያ ጋዜጣ ላይ ታዲያ ወደ ወግ አጥባቂነት የሚያደሉትንና የባላአባታዊነት የእምነት አዝማሚያ ይታይባቸው የነበሩትን እንዲሁም ማኅበራዊ ንቃተ ናቸው ዝቅተኛ የነበረ ወጣት ያገሩ ልጆች ስለ እብሪታቸውና ከኔ በላይ የለም ባይነታቸው አምሮ ሲፋለም እንደነበረ አስታውሳለሁ ይላሉ ፕሮፌሰር ሪቻርድ ባንክረስት የመንግስቱ የዘወትር ጥሪ ወጣቶች ስለ አገራቸው ማህበራዊ እድገት መሻሻል ማሰብና መጨነቅ ያለባቸው ስለ መሆኑ ነው መንግስቱ በላያን ክለብ ጋዜጣ ላይ ሲጽፍ ይጠቀም የነበረው በደንበኛ ስሙ ሳይሆን ኢትዮጵስ በሚል የብዕር ስም እንደነበረ ዛሬ ይፋ ሊወጣ ይገባዋል በዚያን ጊዜ ግን ከሁለቱ ወይም ከሦስት የቅርብ ጓደኞቹ በስተቀር የሚያቅ አልነበረም መንግሥቱ በዚያ የብዕር ስሙ ስር ነበር እጅግ በጣም ድንቅ የሚባለውን ዘቤስት ሲስተሞፋይዲያስ የተባለውን መጣጥፉን በ944 ጸደይ ወራት ላይ በጋዜጣው ያወጣው። ያቺ መጣጥፍ አሁን ከብዙ ዓመት በላይ ዕድሜ ያላት ቢሆንም በይዘቷ ያካትተቻቸው ሐሳቦችና ቁም ነገሮች ግን ጠቃሚና አዲስ መሆናቸውን አስመስክረዋል መንግሥቱ የኋላ ኋላ እሱ ራሱ ስለ ተራቀቀበት የኢትዮጵያ ሥነ ጽሑፍ ያለውን አስተሳሰብ በሚገባ ያዳበረውና መልክ ያስያዘው ለንደን ነዋሪ በነበረበት ጊዜ ነው ለማለት ይቻላል መንግሥቱ ለኢትዮጵያ ሥነ ጽሑፍ የነበረው አስተሳሰብ በቅርጽ ብሔረተኛ በይዘት ተራማጅ መሆን አለበት የሚል ነበር የመንግሥቱ ለማ ትዝታዎቼ በኢትዮጵያ ከመንግሥቱ ጋር በድጋሚ የተገናኘ ነው በ948 በጋ ተቀማጭነቴን በኢትዮጵያ ለማድረግ በመጣው ጊዜ ነበር ይላሉ ፕሮፌሰር ሪቻርድ ፓንክረስት ወዳጅነታችን እንደ ገና ቀጠለ በጊዜው ከእሱ የሚቀርበኝ ሰው ስላልነበረ ከባለቤቴ ሪታ ጋር ስንጋባ ከሁለት ሚዜዎቻችን አንዱ መንግሥቱ እንዲሆን ወሰንን ሁለተኛ ሚዚያችን ሜትር አርቲስት ስታፎርክ ተክሌ ነበር የጋብቻ ሉ በሚፈጸምበት ዕለት ከእናቴ ጋር ሆነን ሥነ ሥርዓቱ ወደሚፈጸምበት ወደ እንግሊዝ ቆንስል መሄድ ነበረብን ታዲያ አፈወርቅ ጥሪውን አክብሮ በዕለቱ ሚስማማ ሁኔታ ሽክ ብሎ ለብሶ የቀጠሮውን ሰዓት ሲገኝ መንግሥቱ ግን ድራሹ የለም ወደ መኖሪያ ቤቱ በረርን ያን ጊዜ ቤቱ ግንፍሌ ልልዩ አጠገብ ነበር ቤቱ ስንደርስ አጅሬ ለጥ ብሏል ስለ ጋብቻው ስንነግረው እያሾፍንበት መስሎት ሊሆን ይችላል ነገሩ እውነትና የምር መሆኑን ሲረዳ ግን ቀልጠፍ ብሎ ለባበሰና በዚህ ታሪካዊ ለት ለእኛ ተገኝቶ አብሮ ነው አለ በገነት ሆቴል በተካሄደው ድግስ ላይ መንግሥቱ አንዲት በእንግሊዝኛ የተተረጎመች ጥንታዊ የቻይና ግጥም በንባብ በማሰማት እንግዶቻችን ተዝናንተው እንዲውሉ አድርጓል ራስምሩ በህንድ የኢትዮጵያ አምባሳደር ሆነው ሲሾሙ መንግሥቱ በጸሐፊነት ተመድቦ ወደ ኒው ዴልሂ ስለ ሄደ ለተወሰነ ጊዜ ግንኙነታችን ተቋርጦ ነበር ይሁን እንጂ ከዓመት በኋላ ተልእኮውን ፈጽሞ ሲመለስ የራሱን ቤትና ኑሮ እስኪያደራጅ ድረስ ለጥቂት ወራት እኛ ቤት ተቀመጠ በዚያን ጊዜ ታዲያ ህንድ ስላጋጠሙት ጉዳዮች እጅግ አዝናኝና ጣም ባለው አስቂኝ ፈሊጡ ያዋጋልን ነበር ከህንድ ነገር ሁሉ በጣም ያስደነቀውና ልቡ ገብቶ የነበረው በአገሪቱ ያየው ዲሞክራሲያዊ ሥርዓት ነበር በተለይ ጋንዲ ባስተማረው መሠረት ሀብትና ንብረቴ ይታይልኝ ማለትን የመቃወም አዝማሚያ ከዳር ዳር መስፈን በጣም ያስደንቀው ነበር ባለባበስ የመንቆጥቆጥና የመሽቀርቀርን አዝማሚያ የመቃወም አስተሳሰብም ሰፍኖ ነበር ይህን ኅብረተሰብ ብዙ ገጽታዎች ልብ ውስጥ ቢገቡም በአገሪቱ ተንሰራፍቶ የተመለከተው ድህነት ግን በጣም ሳያስደነግጠው አልቀረም ስለሆነም ለማኝና ልመና እንደ ጉድ ወደ ካልካታ ከተማ ሲደርስ የተሰማው ስሜት አንድ አሜሪካዊ አዲስ አበባ ሲገባ ሊሰማው የሚችለው አይነት እንደነበረ ብዙ ጊዜ እያነጻጸረ ያጫውተ ነበር ሌላው አዘውትሮ በይስ ጠርበው የነበረው ጉዳይ በመላ አገሪቱ ደርቶ የነበረው ያጉል እምነት ነገር ነው ለዚህም ምሳሌ በማድረግ ደጋግሞ የሚጠቅሰው አንድ የመንግሥት ሚኒስትር ለጉዞ የተያዘለትን የአውሮፕላን በረራ ያለምንም አመምንታት የሚሠርዘው መሆኑ ነው ገዱ ጥሩ ካልሆነ አይጓዝም ከሁሉ በላይ ግን እየሰቀጠጠው የሚያስታውሰውና የሚያስገርመው አሶች እንዲበሏቸው በጋንጅስ ወንዝ ተጥለው ሲንሳፈፉ ያያቸው የነበሩ የሰው አስከሬኖች ናቸው እኔ የኢትዮጵያ ጥናት ተቋም ዳይሬክተር የነበርኩ ሲሆን ከመንግሥቱ ጋር ደግሞ በቀዳማዊ ኃይለሥላሴ ሽልማት ድርጅት ውስጥ በኢትዮጵያ ጥናትና ምርምር አስተዋጽኦ ያደረጉና ዘርፉ የተዘጋጀውን ዓለም አቀፍ ሽልማት ማግኘት የሚገባቸው ምሁራ እንዲመርጥ በተቋቋመው ኮሚቴ ውስጥ አብረን በአባልነት እንሠራ ነበር ታዲያም በወቅቱ ለሽልማቱ እንዲወዳደሩ ከቀረቡት እጩዎች መካከል አንዱ ኢጣሊያዊው ኤንሪኮ ቸሩሌ ነበሩ ቸሩሌ ምንም እንኳን በቀላል የማይገመት ተግባር ያስመዘገቡ የታሪክ ምሁር መሆናቸው ባይካደም በፋሽስት ኢጣሊያ ይዞታ ወቅት የኢትዮጵያ ምክትል ገዥ የሆነው ተመድበው መሥራታቸው የማይዘነጋ ነው መንግስቱ ታዲያ የሐረር ልጅ እንደ መሆኑ ቸሩሌ በከተማው አካባቢ ወዲያ ወዲህ ሲሉ ያያቸው እንደ ነበረ የሚያስታውስ ስለ መሆኑ ዞትር ይነግሬ ነበር እናም ይሄ ስቲንከር ሽልማቱን ሊያገኝ አይገባም በማለት አጥብቆ ይቃወም ነበር በነገራችን ላይ መንግሥቱ እንደ እንግሊዝ ተማሪ ስቲንከር በሚለው ቃል መጠቀም ስለሚያስደስተው ዞትር ካፏ አይለይም ነበር ለመንግሥቱ ተቃውሞ ዋናው ምክንያትና ስጋት አሮጌው አውራ ዶሮ ኦልድ ኮክ እያለ ራሱ በሰጣቸው ቅጽል ስም በሚጠራቸው ንጉሠ ነገሥት ቸሩሌን በመሸለም ምን ያህል ይቅርባይና መሐሪ እንዲሆኑ ለመለው ለማሳየት ሽልማቱን መጠቀሚያ ያደርጉታል የሚል ጥርጣሬ ነው በእርግጥ ውሎ አድሮ እኔም የመንግሥቱን አመለካከት በመጋራቴ ከጎኑ መቆሜ አልቀርም በዚህ መንስኤ ቸሩሌ በእጩነት እንዳይቀርቡ ለማገድ የረጅም ጊዜ ትግል አካሄደን በመጨረሻ ተሳካልን ይህንን ሚስጥር ዛሬ መግለጡ ወቅቱና ተገቢም ይመስለኛል ይላሉ ፕሮፌሰር ሪቻርድ ፓንክረስት በዚያን ጊዜ መንግሥቱ አዘውትሮ ራቱን ለመመገብ ቤታችን ይመጣ ነበር ያን ለማድረግ ግን ግብዣ ያስፈልገውም ነበር ድንገት ዱብ ነው ተጋብዞ መምጣትን በጣም እንደሚጠላው ሁልጊዜ ይናገራል የእንቅስቃሴ ነጻነቴን ይነፍገኛል ይላል ታዲያ ምግቡን ከወግ ጋር ቀስ እያለ ይመገባል የሚቀርብለትን ቺዝ ትንሽ በትንሽ እየቆራረጠ እየቆራረጠ ወሬውን እየሰለቀ ይኮመኩሟል አንዳንድ ጊዜ በእነዚህ የራት ምሽቶች በዕለቱ ስላጋጠሙት ነገሮች ይገልጽልንና ውይይት ይከፍታል ብዙ ጊዜ ስነ ጽሑፍን በተመለከተ ወይም በሌሎች ጉዳዮች ላይ ከአንድ ስቲንከር ጋር ስላካሄደው ክርክርና ውዝግብ አንስቶ ይነግርናል በእንዲህ ዓይነቶቹ ምጉቶች መፋለምና በኋላም ስለ ሁኔታው ማስረዳት በጣም ያስደስተው ጉዳይ ይመስለኛል ከእንደዚህ አይነቶቹ ክርክሮች አንዱ በጣም ስሜቱን ስለያዘው በፕሮፌሰር ዶናልድ ሌቪን ላይ አንድ ውረፋ እንደነበረ ትውስ ይለኛል ፕሮፌሰር ሌቪን ዋክስ ዋክሴንድ ጎልድ በማለት የተረጎመውን ሰምነ የሚባለውን ከግዝ ቅንያት ስልቶችና አይነቶች አንዱ የሆነውን እንዳልተረዳ የሚገልጽ ጽሑፍ ነበር ዶን ዋክስ ኤንድ ጎልድ ያለው ቃል የኢትዮጵያን የአማርኛን የቅኔ አይነት በሙሉ ለመግለጽ ይረዳል የሚል እምነትና አስተሳሰብ የነበረው ሲሆን መንግሥቱ ግን ይህንን በጭራሽ አልተቀበለውም ሰምና ወርቁ ከብዙዎቹ የግዕዝ ቅኔ አይነቶች አንደኛው ብቻ እንጂ ሁሉንም እንደማይጨምር በብዙ መጨነቅና መጠበብ ለማስረዳት መሞከሩ ትዝ ይለኛል ዶላንድ ሌቪን የሚባል አሜሪካዊ ዋክሸን ጎልድ የሚባል መጽሐፍ ጽፎ ነበር አንዳንዶቻችሁም ሰምታችሁታል ያንብባችሁትም ትኖሩ ይሆናል ዋክሸን ጎልድ ያለው ወርቅ የሚባለው ነ። ሰምናወርቅ በዚህ በቆየው በጥንታዊው በቅኔ አደራረስ መንገድ መሰረታዊ ሆነው የመጀመሪያው ዘዴ ሰምናርቅ ይሄ ለግን የተባለው ሰው ዋክሰን ጎልድን እኛ እንኳን ከሰጠነው ደረጃ በጣም ከፍ አድርጎ መጽሐፉን ራሱን ዋክስንጎልድ ጎልድ ብሎ ሰምናርቅ ብሎ በዚያ ውስጥ የሚያትተው ሀተታ ብዙዎቻችን እርግጥ ቢያከራክረንም የሚያትተው ሀተታ የኢትዮጵያን ህብረተሰብ በሞላ በዚያ ላይ እህተታ ውስጥ ጨምሮታል መሰረቱን ሰምናዋቅም ደህና መደበኛ ቦታ ሰጥቶ ነው የውጭ ሀገር ሰው ይሄ ደግሞ ቅን የተማሪ ቤት በተባለው ያልዞረ በመሆኑ እርግጥ የሰውና ምናወርቅን ትክክለኛውን ፍቺውን አላገኘው በኢትዮጵያ ለሚደረገው ነገር ሁሉ ቁልፍ ሱ ነው ብሎ ሲናገር እኛም በዚህ ላይ ተቃውመ ነው። ነገር ግን ዞሮ ዞሮ እሱ እንዳለው ዋክሰንጎልድ constitutes a key to the genius of and a highly distinctive contribution to ቢሆንም ይህ ያለው ትክክል ነው ያልተካከለበት መንገድ አለ እዚያ ውስጥ አሁን ለመግቢያ ጊዜ የለንም የሚታየው ግን ይህ የሀገራችንን ባህልና ቋንቋ የተማረ አማርኛም እንዲህ ትንሽ ቀልጠፍ አድርጎ የሚናገር ፈረንጅ አሜሪካዊ ስለ ኢትዮጵያ አጠቃላይ የሆነ በአሁኑ ጊዜ ያለብንን ችግርና ወደፊት ለመራመድ ያለንን ፍላጎትና ያንን እርምጃችንን ደግሞ ሊያደናቅፈን የሚችለውን ነገር በመዘርዘር አንድ መጽሐፍ ሊጽፍ ሲነሳ አርስቱን ሰምናወርቅ ማለቱ ይህንን ልንመለከትለት ይገባል አስተዋይ ሰው ከመንግስቱ ጋር በምናካሄዳቸው እጅግ በርካታ ውይይቶችና ጩውቶች ወቅት የግዝ ቅንያትን በሥርዓትና አግባብ ባለው ሁኔታ በመዝገብና ተገቢና አስፈላጊም ስለ ደጋግሞ ያሰምርበት እንደነበረ ትዝ ይለኛል በተጨማሪም ኢትዮጵያዊውን የመጽሐፍ ቅዱስ ቱፊታዊ ትርጓሜ መዝግቦ የመያዝን ጠቃሚነት የኢትዮጵያ ደራሲያን በእንግሊዝኛም ሆነ ከሌላ የአውሮፓ ቋንቋ ወይም የባዕድ ቋንቋ ይልቅ በየራሳቸው ከተቻለም በአማርኛ ቋንቋ ቢጽፉ እንደሚመርጥ አበክሮ አስተያየት ሰጥ ነበር ይህን ጉዳይ በተመለከተ በናይጄሪያና ፈረንሳይኛ ተናጋሪ በሆኑ የአፍሪካ አገሮች ደራሲያን ላይ እጅግ የከረረ ሂስ ይሰነዝር ነበር በሱ አስተያየት እንደነዚህ ደራሲያን በእንግሊዝኛ ይሁን በፈረንሳይኛ ሲጽፉ ዋነኛ ተግባራቸውና አላማቸው ለወገኖቻቸው ሥራዎቻቸውን ለማድረስ ሳይሆን ከውጭ ገበያ ላይ ትንሽ ድርሻ ለመመንቸፍ ነው እያለ ያጣጥላቸውና ይወቅሳቸው ነበር መንግሥቱ በርካታ ግጥሞቹን በፖለቲካ ምክንያት ከ966 አብዮት በፊት ለማሳተም አልቻለም ነበር የአባቱን ትዝታ የያዘውንም መጽሐፍ በፖለቲካ ምክንያቶች የተነሳ ሙሉ በሙሉ ከማሳተም መቆጠብ ግድ ሆኖበት ነበር ስለሆነም አብዮቱ በፈነዳ ጊዜ እጅግ በርካታ የጠረጴዛ ስነ ጽሑፍ ወይም ዴስክ ሊትሬቸር በእጁ ላይ እንደነበር ለመረዳት በእርግጥ ያልታተሙ ሥራዎቹን ለሕዝብ በተለያዩ አጋጣሚዎች በንባብ ያቀርብ ስለነበረ ነበረ ከአብዮቱ በኋላ ወዲያው ተቋቁሞ ለነበረው የመጀመሪያ የሕዝብ እንደራሲዎች ሸንጎ በአባልነት እንዲመረጥ አድርጎታል መንግሥቱ በሸንጎ አባልነቱ ለብዙ ወራት የሠራ ቢሆንም ያ ሕዝባዊ ኃላፊነትና ተግባሩ ግን የተለመደውን ብልህነቱን ሊቀንስበት አልቻለም ከቶም ይህ ባሕርው በአብዮት ዓመታትም ቀጥሎ ኖሯል ለምሳሌ በዚያም ወቅት ደጋግሞ ከሚሰነዝራቸውና ከሚወዳቸው አባባሎች መካከል አንዱ በአብዮት ጊዜም እንኳን አንድ ሰው ቀልድ ወይም ሂመር መፍጠር ይችላል የሚል ነበር መንግሥቱ የሞራልና የሥነ ጽሑፍ ጥንካሬው ከለውጡ በኋላም እንዳለቀጠለ ባለሥልጣኖችን የሚያስደስቱ ድርሰቶችን የመጽሐፍ ፍላጎት በፍጹም አልነበረውም በመንግሥት ፕሮፓጋንዳ ውስጥ ላለመግባትም ከፍተኛ ጥረት ያደርግ ነበር እናም ሁሉም ስነ ጽሑፍ ፖለቲካ ነው ሁሉም ፖለቲካ ግን ስነ ጽሑፍ አይደለም የሚለውን የአንድ የሶቪየት ደራሲ አባባል ሁልጊዜ መጥቀስ ያስደስተው ነበር መንግሥቱ ከአብዛኛዎቹ መምህራን ለየት ባለ ሁኔታ የተማሪዎቹን ተግባራት ይከታተል ነበር በአንጻሩም ከተማሪዎቹ አብዛኛዎቹ ስለ እርሱ ሲናገሩ በከፍተኛ አድናቆት ነበር ዛሬም ቢሆን ያው ነው ከሁሉም ነገር በላይ ግን በእኔ አስተሳሰብ ይላሉ ፕሮፌሰር ሪቻርድ ፓንክረስት መንግስቱ ለማ በጥንታዊቷና በአዲሲቷ ኢትዮጵያ መካከል እጅግ አስፈላጊና ጠቃሚ ማያያዣ ቀለበት ነበር ለማለት እደፍራለሁ። የመጀመሪያው ትምህርቱን ከጥንት የአገሪቱ የቤተ ክርስቲያን ትምህርት ቤቶች የቀሰመ እንደ መጠን ሕይወቱን በመላ ለክላሲክ ግዝ ቋንቋና በአጠቃላይም ለኢትዮጵያ ጥናት አውሏል ለማለት እደፍራለሁ ይህም ቢሆን ግን መንግሥቱ በሌላ ጎኑ ለማኅበራዊ ዕድገትና መሻሻል ራሱን የሰጠ ዘመናዊ ኢንተሌክቹዋል ነበር ሞት ሲመጣ የመንግሥቱ ለማ ጽሑፋዊ ሕይወት ባጭሩ ከመቋረጡ ጋር አንዳንድ እጅግ ጠቃሚና ከፍተኛ ዋጋ ያላቸው ሥራዎቹ ሳይታተሙ እንደ ቀሩ ማውሳት ተገቢ ይመስለኛል እንዲሁም ምንም እንኳን መንግሥቱ በዋነኝነት የሚጠቀምበት የመጻፊያ ቋንቋ አማርኛ ቢሆንም ቀዳሚ ተግባሬና ግዴታዬ ሥራዬ ለኢትዮጵያ ማቅረብ ነው የሚል ጽኑ አቋም ስለነበረው አንድ ትልቅና አብሮት የኖረ ምኞትና ተስፋ ግን እንደነበረው የማረሳው ነው ይኸውም በታሪካዊና ባህላዊ ይዘቱ እጅግ የበለጸገውን የአባቱን የትዝታ መጽሐፍ ወደ እንግሊዝኛ ተርጉሞ በማሳተም ሰፋ ላለ ዓለም አቀፍ መድረክ የማቅረብ ቁብ ነበር የመንግሥቱ ሕልምና ፍላጎት በዚህም ብቻ የተወሰነ አልነበርም በሕይወቱ የመጨረሻ ምዕራፎች ላይ ያለ ከጻፋቸው ተውኔቶቹ መካከል በፋሽስት ኢጣሊያ ወረራና ቅኝ ግዛት ዘመን ላይ የሚያተኩረው ጸረ ኮሎኒያሊስት የተባለ ተውኔቱ ወደ ኢጣሊያንኛ ተተርጉሞ ለዛሬው የኢጣሊያ ጸረ ፋሽስት አዲስ ትውልድ ሲደርስ ለማየት ይጓጓ ነበር ምን ያደርጋል እሱ ካለፈ በኋላ ህልሙ ሆኖ ተውኔቱ ወደ ኢጣሊያንኛ ቋንቋ መተርጎሙን ለአንድ ሀፍታ እንኳን ቀና ብሎ ለማየት ቢችል የቱን ያህል ደስ ባለው ነበር የመንግሥቱ ለማ ሪቻርድ ፓንክረስት ደራሲ መስፍን አለማየው ወደ አማርኛ የተረጉሙት